ዳንኤል ቦጋለ ይባላል ከድሬ ወደ ገደለው ነው መገባው መቼም ትምርት ቤት ላይ ብዙ ጊዜ አይታችሁ እንደሆነ ልጆችና እንግሊዘኛ በጣም ፈናጨው ህፃናቶቹ እንግሊዝ አስተማሪ ገባና ዛሬ እያንዳንዱ ነገር ልጆች የምትናገሩት በእንግሊዘኛ ነው ሽንት የመጣ በእንግሊዘኛ ነው ውሃ ጠማኝ በእንግሊዘኛ ተስማምተናል አዎ በጣም ጥሩ እንዳጋጣሚ ዞሮ እየጻፈ ስክሪፕት ወደቀበት ጩጮው እንዴ ብሎ በእንግሊዘኛ ይንገረው gushing bearing wadaking lancing astamari zoro ancing gen indadagmo anazi lijoch migermachu yezendro yenuro udinet meche miyalasasabo lije yellem adar hetsanatochu masasbuachualna lije no nasti abbi abet ababbi asti nazare wodefit min mo ndemfelik tayikalle quch balizi quch ala lije ወደፊት ምን መሆን ትፈልጋለህ? እሺ መጀመሪያ ግን እድሜህን ንገረኝ። እማትረሳው ከሆነ እንዴ እንዴ ነው መላሻው አባዬ? እድሜ 10 አመት ጎበዝ ነው ከኔ ልጅ። ወደፊት ምን መሆን ትፈልጋለህ? ለእናትህም ንገራት ጮክ ብለህ። እንዴ ተምሌ ዲፕሎማ ይዤ እንደገና ዲግሪ ይዤ 10 አመት ልጅ አይደለሁ? አዎ የኔ ልጅ 11 አመት ልጅ መሆን እዚ ነው ባለፈው ተዚላችሁ እንደሆነ አምስ ለባዶ የኛ ቡድን ነው የተሸነፉ አምስ ለባዶ ቡድናችን ሲሸነፍ አሰልጣኙ በጣም ተናደዱ ሰበሰባቸው ሰሙ አምስ ለባዶ እኔ እኮ የሚገርመኝ ነገር አምስ ጎል ነው የገባብን አምስ ለባዶ እንዴት ሲሆን ነው የሚገባው እኛ ላይ አንተ በረኛው አሚር ላይ ነበር እንዴ ቆምከው ሳትነቀነቅ እንዴ አፈዙ ያገባብህ እስቲ መልስ ስጠኝ ሁሉም ዝም አሉ ከመሃል አንዱ አንበሉ አይደለም እኮ ዝናብ ስለነበረ ምን አሃ ዝናብ ስለነበር እነሱ ሲጫወቱ እናንተ ተጠልላችሁ ነበር አለዚህ ነው አምስት የገባው ቀልደኛ መቼስ የማይገጥም ነገር የለምና እነዚህ ህፃናቶችና እንግሊዘኛ ላይ ለመልሳችሁ ብዙ ጊዜ ከእንግሊዘኛና ከህፃናቶች ጋር ብዙ ነገር ይገኛል እንዳጋጣሚ አንደኛው እነዚህ ልጆች የ15ና የ17 አመት ልጆች ናቸው አስተማሪው ተነሳ ስሙ አለ ዛሬ በአማርኛ መጠይቀው በእንግሊዘኛ ተነግሩኛላችሁ ተስማምተናል አዎ በጣም ጥሩ ጉድ በአማርኛ እኔ ጋሽ እኔ እዛ ጋር እኔ በጣም ጥሩ አንተኛው ጉድ በአማርኛ ጉድ ጥሩ በጣም ጥሩ ከጎን ያለው ጉድስ ሲሆን ምን ይሆናል ሲበዛ ማለት ነው ጉድስ ሲሆን ምን ይሆናል እኔ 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 አንተኛው ጥሩ ነሽ እነዚህ ልጆች ፍልፍል ስኮላ ሳቀማል ገባ አልገባ በጣም ነው ዳኒ የገባኝ አይ እንግሊዘኛ ስታወራ ያው ታውቃለህ እኔንም እንግሊዘኛው ጥሩ ነው እስካሁን የሰራው መልካም ነው አስደስቶኛል እና ቆንጆ ነው ገፋበት 75 ሰጠቻለሁ አሪፍ ነው በቃ አቀራረብ ካንዱ ጨዋታ ወደ አንዱ ስትሄድ ያንተ ኢንትሮና ብሪጅ ልክ እንደ ሙዚቃ ቀልድም አለው መግቢያና መውጫ አለው ቆንጆ ነው ከዛ በኋላ ደግሞ ሌላውን ቀልድ ራሱ ያቀርብክ እኔ ስስቅ ነበር መሃል ላይ ያኛው ትዝ ይያለኝ በዛው ውስጥ ሞኝ ይሄኛውንም ቀልድ ሰማሃለሁ ይሄ ትልቅ ፕሮፌሽናሊቲ ነው በቃ ልክኛ መድረክ የለመድነው እንደምንሰራበት አይነት ነገር ነው እኔ ሳደንቅ ከልቤ ነው እንዳላስቀራ አድንቄ በደንብ ከዚህ በላይ ተሰራለ ብዬ ነው ማስበው እና በጣም ቆንጆ ነው አሪፍ ነው ወድጄዋለሁኝ በቃ ፊኒሺንግ ድምጽ ምናምን አሪፍ ነው የገባህበት መንገድ ቆንጆ ነው 85 ሰጥቻለሁ በጣም ፕሮፌሽናል አቀራረብ ነው ያቀረበው እዚሁ ነው የምናገረው አይደለም እኔ ስም ስም እድሜ 28 ዳንኤል ቦንጋ 3 ደቂቃ አስጠኝ ሰባ ሰጥቻለሁ በጣም አመሰግናለሁ አስቀህናል በጣም ጎበዝ ልጅ ነህ